أمريكا الشالتشم بسرد أساتنا بزغنين غورف توت ألج إتيبيويان تقلي يولنسيلو بي مهبراوي ميدياو أي تماتسانو نو ألم سلاحاتياتو يسألي زابير تغستو مالكون يمياسايو يكوتاو بتر برتطوال كندا، ميكسيكو، يونايتد ستيتس، تشاينا، برازيل، سبين، غريك بملاو ألم بتمساساي ساعت يكوتاو بتر يوردبن نو تورنت بيتو أدرغونال سدت ميليان زي ጎቻችንን ቀርጥፎ በልቷል ራስ ማጥፋት በትቷል የኑሮ ግሽበት የኢኮኖሚ ውድቀት ዓለምን አድቅቆታል ስለምን የሆነ መልሱ ስለ ኃጢያታችን ስለ መተላለፋችን ነው አሜሪካን መቅሰፍቱ ደጋግሞ እየበላት ነው ያሁኑ ደግሞ እጅግ አስደንጋጭ የሚያደርገው ጎርፍም እሳትም መሆኑ ነው ዓለም ስለዚህ ማአት ማቅ ለብሶ ሊጸልይ ይገባል ለሃጣን የመጣ ለጻድቃንም ይተፋልና እሳቱ ሁላችንንም ከመብላት ወደኋላ አይለም ኢትዮጵያውያን ወገኖቻችንም የተሰሰር ገጻቸውን በመጠቀም አባካችሁ ጸልዩልን እያሉን ነው ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን በእያላችሁበት ያለም ዳርቻ እንደምን ቆያችሁን ባስደንጋጭ መረጃ ነው ዛሬም የተገናኘነው ወደ ቤተሰቦቻችን ይሄ እጅግ በጣም ልብ ሰባሪ ነው ምክንያቱም አንዳችንም ስለ ኃጢያታችን ስለ መተላለፋችን እግዚአብሔርን ይቅርታ አለመጠየቃችንና ከልባችን ወደሱ አለመመለሳችንን የሚያሳይ ጉዳይ ነው መላው ዓለም በቁጣ ታምሳለች የትኛውም ሀገር ሰላም አይደለም ብለን ብንል ማጋነን አይሆንም በተለይ ደግሞ ትላንትና ከትላንት በስቲያ አሜሪካ ላይ የወረደ ያለው ውርጅብኝ አሁንም እንደቀጠለ ነው ሰደድ እሳት ባንድ ጎን አለ ባንድ ጎን ደግሞ የጎርፍ መጥለቅለቅ ህይወቶችን እየቀጠፈ ሀብት ንብረቶችን እየሰለቀጠ ነው ያለው የሰው ልጅ ከተሰጠው እውቀት በላይ ሲፈላሰፍ ሲመራመርና እግዚአብሔርን ክብር ለመንካት ሲሞክር እግዚአብሔር አምላካችን በክብሩ የማይደራደር አምላክ ነውና የቁጣ በትሩን አንስቶብናል ይህን መረጃ ካክሱም ቲዩብ እኔ ሮማን ጸጋይ አደርሳችኋለሁ ውድ ቤተሰቦቻችን ያልተቀላቀላችሁ አድማጭ ተመልካቾቻችን ሰብስክራይብ በማድረግ የደወል ምልክት ተጫናችሁ የቤተሰብ ተቀላቀሉ ስንል ከታላቅ አክብሮት ጋር ነው ይከበረውን ስጦታችሁን ላይክ ኮሜንት እና ሼር እያደረጋችሁ አብራችሁን ቆዩ ዝግጅቱን ስትከታተሉ ቪፒናችሁን በታበሩ ለኛ ታላቅ ስጦታ ነው ወደ መረጃው አለፍን በ2023 ብቻ አሜሪካ የደረሰባት እንግዲህ በግዛቷ ሰደድ እሳትና ጎርፎች እጅግ በጣም ከተለምዶ የተለየ እጅግ በጣም ዘግናኝ ነው ሲሉ ነው ሳይንቲስቶችም ያወጡት ማለት ነው እንግዲህ ስለ ግዛቶቿ ስናወራ ዩናይትድ ስቴትስ ሃዋይ አላስካ ካሊፎርኒያ ሞንታና ኒው ሜክሲኮ ኦሪገን ዋሽንግተን ካናዳ አልበርታ ካናዳ ብሪቲሽ ኮሎምቢያ ካናዳ ሰሚ ምዕራብ ግዛቶች NWT ኩኬብ ካናዳ እነዚህን ሁሉ ጨምሮ ነው እንግዲህ 2023 ገና በዋዜማው ጀምሮ እየታመሰች ያለችው አሜሪካ ማለት ነው እነሱ ለማናገር ራሳችንን ጻድቅ ለማድረግ አንወድም ግን አሜሪካ በጣም እየተላለፈች ነው ያለችው የእግዚአብሔርን ህግ በጣም በቃ በሚያስጠላ መንገድ የሰው ልጅ አምሮ እንኳን ተገንዝቦ መረዳት የሚችልበት ነገርን አይደለም የምትሰራው ኃጢያት ማለት ነው ኃጢያቷ በጣም ከፍቷል እንግዲህ ያቺ ሀገር የሰዶምና የገሞራ መጠንሰሻ መበልጸጊያ ሀገር ናት ያቺ ሀገር ከወንጀለኞች ጀምሮ ከታች ካሉ የሰፈር ወንጀለኞች ጀምሮ እስከ ላይ እስከ መንግስቷ ያለው በጣም በተበላሸ በተነወረ ስነ ምግባር ያለች ሀገር ናት ብንል እንደው ማጋነን አይሆንም አሜሪካንን ማለት ነው ምንም እንኳን እዛ ሀገር ሄደው ገንዘብ አግኝተው ወይም ደግሞ በኢኮኖሚ ፈርጥመው የመጡ ሰዎች እሷን አትኩብን የነጻነት ሀገር ናት ብለው ቢሉ እነቱ ግን ከመጋረጃው ጀርባ ያለው የአሜሪካ ጉድ ሲገለጥ ይሄን ነው የሚያመለክተው ማለት ነው እግዚአብሔርም እንግዲህ እስካሁን የነበረው ይቅርታው እስካሁን የነበረው መቻሉ እስካሁን የነበረው ትዕግስቱ አልቆ እቺን ሀገር በደንብ አድርጎ እየቀጣት ነው ነገር ግን ከጥፋቷ ወይም ደግሞ ከስተቷ ወይም ደግሞ ከኃጢያቷ የምትመለስ ሀገር አይደለችም አሜሪካን ብቻ አይደለችም ወደ ቤተሰቦቻችን የኛን ሀገር ጨምሮ ለጆሮ እንኳን ለመስማት የሚዘገንኑ ወንጀሎችና ኃጢያቶች እየተሰሩ የእግዚአብሔር ህግ የእግዚአብሔር ስርዓት እየተሰበረ ነው ያለው በዚህም ምክንያት በመላው ዓለም ያሉ ሀገሮች ስለ ኃጢያታቸው ዛሬ ላይ እየከፈሉ ነው ያሉት ምንም እንኳን ይሄም አሁንም ቢሆን ተክሳጽ ነው ብለን ነው የምናስበው እንደ ኃጢያታችን እንደ በደላችን አይደለም እየተከፈለን ያለው ይሄ ማለት ያሁኑ ቁጣ ማለት የቁንጥጫ ያህል ነው ከኃጢያታችን አንጻር ስናየው አሁንም ታዲያ ትላንት እና ከትላንት በስቲያ በተለይ ደግሞ ሌሎች ከተማዎች ይሄ ነገር ተባብሶ ቀጥሏል ወደ ቤተሰቦቻችን ጉዳዩን ታዲያ አስደንጋጭም ያደርገው ግማሹ ግዛት ሰደድ እሳት ነው ግማሹ ግዛት ደግሞ የጎርፍ መጥለቅለቅ ነው እየተከሰተው ማለት ነው አሜሪካ እንደሚታወቀው ለዓለ ሀያል ሀገር ናት በኢኮኖሚ የበለጸገች ከመላው ዓለም ላይ ያሉ ምጡቅ ሳይንቲስቶች የሚባሉ የሚርመሰመሱባት
ታላላቅ ዲፕሎማቶች ያሉባት ቴክኖሎጂዎችንም ከፍተኛ ደረጃ ላይ ያደረሰች ሀገር ናት። ነገር ግን እነዚህ ሁሉ ነገሮቿ ሊያተርፏት አልቻሉም ሊያድኗት አልቻሉም። ምክንያቱም ቁጣው የእግዚአብሔር ስለሆነ ማለት ነው። ይሄን ጉዳይ ታዲያ ሳይንቲስቶቹም እንደሚሉት በቀጣዩ ጊዜያቶችም እየተባባሰ እንደሚሄድ ነው። ይሄ ነገር ማቆሚያ የሌለው እንደሆነ ነው እየተናገሩ ያሉት። አንዳንድ የሃይማኖት አባቶች ግን ወደ እግዚአብሔር ጮሁ፣ ዋናው ነገር ወደሱ መጮህ ነው ምላሽ ሊያሰጥም ይችላል ወይም ደግሞ ይሄን ነገር መቀልበስም ይችላል ወደ እግዚአብሔር በመመለስ ነው እያሉ በየቤተ እምነታቸው እየጮሁ ነው ያሉት ሰሚ ካገኙ። በካሊፎርኒያ ከተማ እንግዲህ ከትሮፒካል አውሎ ነፋስ በኋላ ነው እንግዲህ ይሄ ነገር የተከሰተው ማለት ነው። ትሮፒካል አውሎ ነፋስ ሂላሪ ካቴድራል ከተማ ካሊፎርኒያ መኪናዎች ራሱ በጭቃ ተይዘው መሽከርከር አልቻሉም። እንግዲህ በዘመናችን ታይቶ ማይታወቅ በተለይ ካሳለፍነው ወር ጁላይ በጣም ሞቃታማ ወር ነበረ፣ ሰደድ እሳቶችም ተከስተው ነበረ። አሁን ደግሞ ኦገስት ሲመጣ ሰደድ እሳቱም ጎርፉም ነው የተከሰተው ማለት ነው። እና በዩናይትድ ስቴትስ ብቻ ሞቃታማ አውሎ ነፋስ በደቡብ ምዕራብን አቋርጦ ቴክሳስን መጥቶ ነበረ እና ከዛ በኋላ ነው ቃጠሎ የጀመረው። በጣም አብረቅራቂ የሆነ ልክ እንደ ሰደድ እሳት የሚቆጠር ሙቀት ነበረ የነበረው ማለት ነው። እና በሀገሪቱ መሀል ሰዎች መቀመጥ እንኳን እስከማይችሉበት ነገር ነበረ የደረሰው ማለት ነው። በህንድም በነገራችን ላይ ከባድ ዝናብ አስከትሎ ነበረ ህንድ ማለት ነው። የመሬት መንሸራተትም በሞሮኮ እና ጃፓንም አዲስ የሙቀት ሪከርዶች አስመዝግበዋል በዚህ ወር ማለት ነው። እና ደቡባዊ አውሮፓ ሌላ የሚያቃጥል የሙቀት ማዕበል ተፈጥሮባቸዋል። የእነዚህ ሀገሮች ባለስልጣናት ከፍተኛ ፈተናዎች እንደገጠማቸው ነው እየተናገሩ ያሉት። የህዝብ ማንቂያ ደወሎችን አዘጋጅተዋል። በጣም በርካታ ትምህርት ቤቶችም እንደወደሙ ነው የተናገሩት። እና ማንቂያ ደወሎቹም እንግዲህ ትምህርት ቤትም ያሉ ሰዎች ካሉ፣ በመኖሪያ ቤቶች ውስጥም ያሉ ሰዎች ካሉ አደጋው በሚደርስ ሰዓት እንደ አላርም የሚጮህ ነገር ተሰርቷል። ሰው አካባቢውን ለቆ እንዲወጣ ነው የሚደረገው። ግን ድንገታዊ የሆነ ነገር ስለሆነ እየተከሰተ ያለው ምንም ነገር ማትረፍ አልቻሉ ማለት ነው። ነበልባሉም ሰደድ እሳቱም ሆነ ጎርፉ ማለት ነው። እና እጅግ አስከፊ እንደሆነ ነው የተነገረው። እንግዲህ አሁን በኦገስት 8 ራሱ የጀመሩ የእሳት ቃጠሎች እስካሁን ከመቶ በላይ ሰዎች ሞተዋል ማለት ነው በዚህ በያዝነው ወር። እና ከዚህም በላይ ደግሞ ቁጥሩ ከፍ እንደሚል ነው የተዘገበው። ሁሉም ከባድ የአየር ሁኔታ ክስተቶች በአየር ንብረት ለውጥ ምክንያት ወዲያውኑ ሊፈጠሩ እንደማይችሉ ነው ሳይንቲስቶቹ ራሱ የተናገሩት ማለት ነው። እንደዚህ ቅስፈታዊ የሆኑ አውዳሚ የሆኑ ተምዘግዛጊ የሆኑ በጣም ፈጣን የሆኑ ነገሮች የአየር ንብረት ለውጥ ሊያስከትል አይችልም ብለው ነው የሚሉት። እና ይሄ እንግዲህ ከእግዚአብሔር ቁጣ በላይ ምን ልንል እንችላለን? ከምንሰራው ነገር አንጻርም፣ ከምናደርገው ግፍና በደል፣ ከምናደርገው ኃጢአት አንጻርም ይሄ ሲያንሰን ነው እውነት ለመናገር ማለት ነው። እና ሳይንቲስቶቹ እንደተናገሩት ይሄ በጭራሽ ክላይሜት ቼንጅ ነው ብለን ልናምን አንችልም፣ ምክንያቱም እጅግ ፈጣን የሆኑ ክስተቶች ናቸው እየመጡብን ያሉት ብለዋል። እና እንግዲህ የተፈጥሮ የአየር ሁኔታ አሁን እጅግ ከባድ የሆነ መዘዝን እያመጡብን ነው ያሉት ማለት ነው። 150 ዓመታት በፊት ከነበረው የኢንዱስትሪ ዘመን ጀምሮ ጋር ሲነጻጸርም የዓለም ሙቀት አማካኝ ቢያንስ በ1.2 ዲግሪ ሴልሺየስ ወይም ደግሞ 2.2 ዲግሪ ፋራናይት ከፍ ያለ ነው ይላሉ ሳይንቲስቶቹ። አሁን ደግሞ እየጨመረ በመምጣቱ ለዓለም ሙቀት መጨመር ዋነኛው መንስኤ የሆነው የቅሪታ አካል ነዳጆችን ማቃጠሉን የሰው ልጅ መቀጠሉ ነው ይላሉ። እና የሳይንሱ ሊቃውንት ስለ ተጨማሪ ሙቀት፣ ሰደድ እሳት፣ ድርቅና ኃይለኛ ዝናብ በእያንዳንዱ የሙቀት መጠን መጨመር ላይ በተደጋጋሚ አንስተውታል። እና ለአካባቢው ማህበረሰቦችና የመንግስት ባለስልጣናቶችም ተናግረዋል። ይህ ማለት አንዳንድ ጊዜ ሊተነበዩ ከማይችሉ አደጋዎች ጋር መላመድና አደጋ ከተከሰተ በኋላ እና የት እንዴት እንደገና እንደሚመጡ ከባድ ምርጫዎች ናቸው አሁን ያሉት ማለት ነው። ይህም ማለት እንግዲህ በጣም በፍጥነትና በተከታታይ ነው የሚከሰተው። አንዱ ግዛት ላይ ጎርፍ ሲከሰት፣ አንዱ ግዛት ላይ ደግሞ የመሬት መንሸራተት፣ አንዱ ግዛት ላይ ደግሞ የእሳት ቃጠሎ ነው የሚነሳው ማለት ነው። እንግዲህ አሳሳቢው የሳይንስ ሊቃውንት ህብረትም እንዳስታወቀው ያሳለፍነው ማክሰኞ 103.7 ሚሊየን አሜሪካውያን በአስቸጋሪ የአየር ሁኔታ ማስጠንቀቂያ ውስጥ በሚገኙ አካባቢዎች እንደሚኖሩ ነው የተናገሩት ማለት ነው። እና በማንኛውም ሰዓት እነዚህ ሰዎች አደጋ ሊደርስባቸውና ህይወታቸውን ሊያጡ ይችላሉ። ንብረት ቀላል ነገር ሆኗል በአሁኑ ጊዜ ማለት ነው። አሜሪካ እንዳልነበረ ነው የወደመችው ማለት ነው። እንዳልነበረ በጣም በርካታ የሆኑ ንብረቶቿን አጣለች። እና ያንን ነገር ከመከራው መብዛት የተነሳ እየተለማመዱት ነው። አሁን ህይወቱን ማትረፍ ነው ሰው የያዘው ማለት ነው። እና ኢትዮጵያውያንም ጸልዩልን፣ እንደዚህ አይነት ግዛቶች ውስጥ በተለይ ደግሞ ካሊፎርኒያ፣ ሎስ አንጀለስ አካባቢ ያላችሁ ሰዎችም እስኪ እንዴት ነው ያላችሁበት ሁኔታ እየተባባሉ መረጃ እየተለዋወጡ ነበር። እና በካሊፎርኒያ ሎስ አንጀለስ ዩኒቨርሲቲ የአየር ንብረት ሳይንቲስት የሆኑት ዳንኤል ስዋይንም
ሰኞ ለታ ያሳለፍነው ሰኞ ከሰዓት በኋላ በሰጡት የመስመር ላይ አጭር መግለጫ ከ20 አመታት በኋላ እንደዚህ ያለ በጋ አይተናናቅም ብለዋል ማለት ነው። በዚህ በጋ ያያየን ያለነው በጣም የሚያስደነግጥ ሁኔታ ፍጥነታዊ ነገር የታከለበት ከሙቀትና ከዝናብ አንጻር አየር ንብረቱ እየተባባሰ ሄዷል ሲሉ ነው መግለጫውን ያወጡት ማለት ነውና የአየር ሁኔታ መዝገቦች በበጋው ረጅም ጊዜ በአለም ዙሪያ ላይ እጅግ ከፍተኛ የሆነ ውድመትን አስከትለዋል። ደቡባዊ አውሮፓ ላይም በጁላይ ወር በጣም የሞቃታማ ቀናት አሳልፈዋል። የጋዜጣ መረጃዎችም ይሄንን ያሳያሉ። የእሳት ምላሶች አላስቀምጣሉን ብለዋልና ቤጂንግም ሪከርድ ማያስ ከጀመረችበት ጊዜ አንስቶ በተለይ ደግሞ በዚህ አመት ባለፈውም ዘግበንላችሁ ነበር ባለፈው መረጃ ላይ ማለት ነው ከመቼውም ጊዜ በበለጠ እጅግ በጣም የሞቃት ቀናትን አስመዝግባለች ቤጂንግ ማለት ነውና ቤጂንግም ታዲያ ልክ እንደ አሜሪካ በተመሳሳይ ሰዓት ሙቀትም ጎርፍም ነው ስታስተናግድ የነበረችው ማለት ነው በሀገሪቷ ላይና በጁላይ ወር በካናዳም ስፋት ያጋጠመው የእሳት ቃጠሎ አመታዊ የእሳት መዛግብትን ነው የሸፈነው ማለት ነውና ይሄም ነገር እየተባባሰ እንደሄደ ነው መረጃዎች የሚያሳዩት። ከዚህ በኋላም እጅግ በጣም ተባብሰው እንደሚቀጥሉ ነው ሳይንቲስቶቹ የተናገሩትና ምንድነው አሁን የሚሆነው በአጠቃላይ በክልል ውስጥ ያሉ ትላልቅ ከተሞች ለምሳሌ ሎስ አንጀለስ፣ ሳንዲያጎ በሞትና በህይወት መካከል ያሉ ሰዎች እንዳሉ ነው እየተነገረ ያለውና የአካባቢው ባለስልጣናትም ነው ይሄንን ሰኞ ለት የገለጹትና በደቡባዊ ካሊፎርኒያ በረሃና ተራራማ አካባቢዎች በሚገኙ ትናንሽ ከተሞችና የገጠር ማህበረሰቦች ላይ የሚደርሰውን ተጽዕኖን በጥልቀት ለመገምገም ብዙ ቀናት እንደሚወስድባቸው ነው በጣም አሳሳቢ ጉዳይ ላይ እንዳሉ የተናገሩት። በፓልም ስፕሪንግስ ውስጥና በአካባቢው ያሉ ቤቶችም በጎርፍ ተጥለቅልቀዋል። የሪቨርሳይድ ካውንቲ ክፍሎች በጭቃ የተሞሉ የሞት ሸለቆ የሚመስሉ ብሔራዊ ፓርኮች እንደገና ደግሞ ወደ 3.4 ሚሊዮን ሄክታር የበረሃ ምድረ በዳ በድንገተኛ ጎርፍና በፍርስራሾች እንደተሞላ ነው መረጃው ያወጣው። ሰኞ ማለዳ በሎስ አንጀለስ በተደረገው የዜና ኮንፈረንስ ላይ የከተማው ምክር ቤት ፕሬዝዳንት ፖል ክሪያኮን የከተማዋ ነዋሪዎች ወደፊት እንዲመለከቱና ለሚቀጥለው አደጋ እንዲዘጋጁ ነው ያሳሰቡት። ይሄም ማለት በቀጣይ ከፍተኛ የሆነ አደጋ እንደሚከሰት ነው። ጎርፍ የመሬት መንሸራተትና ሰደድ እሳት ማለት ነውና ይሄንን ነገር ይሄንን ማስታወቂያ በማየትና ትኩረት በመስጠት ለቀጣዩ ክስተት ለመዘጋጀት ቤተሰባችሁን ራሳችሁን አዘጋጁ ብለው ተናግረዋልና እንግዲህ ይሄ ጉዳይ ምንም ማስተባበልም መሸፋፈንም አያስፈልገውም። ከእግዚአብሔር የመጣብን ቁጣ ነው። ስለመተላለፋችንም እግዚአብሔር ትግስቱ እንዳለቀ የሚያሳይ ነው። ውድ ቤተሰቦቻችን እኛም ሀገር እንግዲህ የእግዚአብሔርን ቁጣ የሚያመጣ የእግዚአብሔርን ቁጣ የሚቀሰቅስ ነገር ብዙ ነገር እያደረግን ነው። በመላው ዓለም ጫፍ ያሉ ሀገራት ውስጥ እጅግ የተነወረ ነገርን እያደረግን ነው እና ሮሜ ምዕራፍ 3 ቁጥር 5 ላይ ተጽፏል። የእግዚአብሔርን ቁጣ አስመልክቶ የመጀመሪያው ኪዳን ሲናገር የመለኮታዊ ባህሪው መገለጫና የእግዚአብሔር ክብር አካል ወይም ደግሞ ክፍል አድርጎ ይገልጠዋል። ቁጣ የሚለው ቃል ማለት ነው እና በጠቅላላው መጽሐፍ ቅዱስ ወደ 365 ጊዜ መጠቀሱ የሚበዛውም ማጣቀሻ እግዚአብሔር በጽድቁ ምክንያት በፍጡር ስንፍና በደል ላይ የገለጠው ፍርዱ መሆኑን ስንቶቻችን ነን የምንረዳው? ብዙዎቻችን አትፍራ የሚለውን ቃል ነው የምናውቀው። በዚህ ያህል ቁጥርም በመጽሐፍ ቅዱስ ውስጥ እንደተጻፈልን እናውቃለን። ቁጥሩ ያን ያህል እንደሆነ እናስተውላለን። አትፍራ የሚለውን ለኃጢአተኛ ሞልቶ በሚትረፈረፈው መለኮታዊ ረድኤት በኃጢአተኛው ላይ ሞልቶ በሚፈሰው መለኮታዊ ፍርድ መካከል ሚዛናችንን መጠበቅ እንዳለብን ነው የምናምነው። የዚች አነስተኛ ዝግጅት ዓላማ መዓት እያወሩ ማንንም በማስፈራራትና በማሸበር እናንተን ለማስጨነቅ ሳይሆን ቅዱስ አምላክን በመፍራት ለማጽናናት ነው። እነዚህን ዝግጅቶች የምናቀርበው ውድ ቤተሰቦቻችን እንዳለመታደል ሆኖ ዕለት ዕለት የምንገናኝባቸው ዝግጅቶች እንደዚህ ነውጥ የሞላቸው ነገሮች ናቸው እና እናንተን ለማስፈራራት ወይም ደግሞ ለማሸበር ሳይሆን እግዚአብሔር አምላክን በመፍራት በማክበር በመማፀን ለማጽናናት ነው እና ክብር እኛ ለእግዚአብሔር የምንሰጠው እርሱም አንዳች እንደሚጎድለው ጓግቶ የሚጠባበቀው አይደለም። ይህንን ሁላችንም እናውቃለን። ይልቁንም እርሱ በራሱ በማንነቱ ለዘላለም ክብር ያለው ሆኖ የሚኖር አምላክ ነው። ከፍጡራን መካከል ለእርሱ ክብርን ሊያመጣም ሆነ ሊሰጠው የሚበቃ ወይም ደግሞ ለዚህ የሚመጥን አቅም ያለው አንድም ፍጡር የለም። ፍጡር ከሆነ ደግሞ ያው ከማንም የሚገኝ ጽድቅም ሆነ ክብር በቅዱሱ አምላክ ፊት አጸያፊ የመርገም ጨርቅ ብቻ ነው። እርሱ በማንነቱ የሆነውን በመሆኑ ክብር የተነሳ ክቡር ሆኖ በራሱ ይኖራል እግዚአብሔር አምላክ ማለት ነው። ክብርን ከፍጡር እስከሚቀበል ድረስ ክብር የሚጎድልበት አምላክ አይደለም፣ እጦትም አይታይበትም። ልናመልከው ከታደልን በክብሩ ብዛት እንደመማለን፣ ክብር እናዋጣለን እንጂ ለእግዚአብሔር ክብርን አንሰጥም እና ሰውም ሆነ መላእክት ማናቸውም የተፈጠሩ ፍጥረቶች ሲሆኑ እግዚአብሔር ግን የክብር አምላክ ሆኖ አለ፣ ወደፊትም ይኖራል ማለት ነው እና እርሱ ብቻውን የራሱን ክብርና ምስጋና በሕፃናትም በሚጠቡት አፍ
نفسنا هيوت يادرجة راسون يا كبر على زابير أملاكنا زابير لما كبر الدلونا جين تنكهونا يا مالت سلامان النتاتشن يمينا جراو عند تلك أو ندالة يوم إرسو بس أجاو يا كبرن هز أنا تني ميت أبو مهونات شو بتشانو زابيرن يمينا كبر أجيك بات أمس فل لقيوتشو ويملك مو very important person مهوناتشن سايحون إرسو بنيا لي كبر سلوات ددا بتشانو ولاتشنم بس أجاو يدانن حد أتنيو تشنجي بمكاكلاتشن كفالة ويدك مو ب VIP يهونا سويلا مزج مرلاي بزابيرين ولاتشنم كلن يهنن እግዚአብሔራዊ ክብር የመለኮታዊ ባህሪው መገለጫ ነው። የርሱን መለኮታዊ ባህሪ በመናይበት ጊዜ ክብርን እንድንሰጠው እንድናመሰግነው እንድንሰግድለት እግዚአብሔር አምላክ ግድ ይላል። ክብሩን سنተላለፍና ክብሩን ለመንካት በመንጣጣር ሰዓት ግን አሁን ዓለማችን ላይ የምናያቸው ነገሮች በሙሉ በመድር ላይ ይከሰታሉ። ምድርም ሰማይም ታዛዥነታቸው ተጣሪነታቸው ለአምላክ እንጂ ለኛ አይደለም። ስለዚህ እነሱ ለኛ ኃጢአት ምላሽን ይሰጣሉ ማለት ነው። ወደ ቤተሰቦቻችን እንግዲህ በንስሐ በጾም በጸሎት ወደ እግዚአብሔር እንድንቀርብ ይህችን እለት ስለፈቀደልን እግዚአብሔር ክብር ምስጋና ይግባው። ምድራችንን አገራችንን እግዚአብሔር አምላክ ይጠብቅልን። በቀጣይ እስከምንገናኝ ቸር ቆዩን።